በፊት በጣም ማምረትም አልችልም ነበር ግባትም አልጠቀም ነበር ራሱን ኑሮዬን የምመረውም በእርዳታ ነበር በጣም ጉስቋላ ነው ኑሮዬ እኔ ኑሮዬ በጣም ጉስቋላ ነበር በጣም እድሜን የሸኘው ዝም ብዬ በከንቱ ነው ያለ ምንም ነገር ያለ ምንም በከንቱ ጉልበቴን ስጨርሰው ኑሬ በከንቱ ነው እኔ ጉልበት ለ10 ለ20 ብር የማንንም ልብስ የማንንም ምጣድ ነው ስጋክሬ ነበርኩ አይደለም የምግብ ክፍተት ቀርፋው ለገበያ አቀርባለሁ ልጆችን በአግባብ አስተምራለሁ ግዳው እንግራዳ መልድ መሬት አልሰጠኝም እውቀት ሰጥቶኛል ትምህርት ሰጥቶኛል አኗኗርን ሰጥቶኛል የገንዘብ አያያዝን ሰጥቶኛል ያመራረዝ ዘዴ ራሷውን በስልጠና በጣም በቃ ራሷውን እንደዚህ ድንች በአልጋ ላይ በደሌስ ተሰርቶ በአልጋ ላይ አቆይቶ ገበያ የራስን ዘር ከመጠቀም ባሻገር ደግሞ በደና ዋጋ መሸጥ አሁን በዚህ በግራ ፕሮጀክት ታቀፍ የብድር ተጠቃሚ ሆንኩኝ ያን ብድር አንጥቼ ነው በቤከስ አምስት እናቶች አንድ አውራ ከዛው ያን ገዝቼ ባለቤቴን ጠንካራ ነው ከብቴን ከባከባል ፍጻየር ሲፈቅደው ሁሉም ወለዱልኝ ከበዶች ኑሮ ወዲያው ሁሉም ወለዱልኝ እና ግልገሎቹን በመሸጥ ተጠቃሚ ሆነ አባምና ወለት ብቻ 100 ሺህ ብር ድንሽ ይቻላል ከበጎችም ከከብቶች ከምን ደሞ ከበጎች ራሱ 9 ሺህ ምናምን ብር በአመት አገኛለሁ ከቢራ ገብስ ደሞ ወደ 25 ኩንታል አምርቼ 20 ኩንታል በ1100 ብር ሽጫለሁ አሁን ቀጣይ ደሞ ከዚያ በለጠ ገብስ ራሱ 2 ሄክታር ገብስ አለኝ ድንችም ከዚያ በላይ ነው ያለኝ በብዛት 3 ማሬ ድንች አለኝ ድንች በደንብ ይለውጠኛል ብዬ አስባለሁ ጉና ዘርብዜት የሚባላል እንደውም አሁን ኡኔን ሆኗል ጉና ዘርብዜት የሚባላል እሱን ዘሩን በትክክል ጎንደር ኳራቴ የሚባላል እሱ ዘሩን ያልፋል ያልፍም የሚል ማለት ነው የተጣራውን ዘር ይሄ ለዘር ይሆናል ብሎ ይጽፋል የምስክር ወረቀት ማለት ነው ይጽፋል በዚያ መሰረት ለጉና ዘርብዜት እኛ እናስገባለን የማዳበሪያ ጨማመር አዳዲስ ዘሮችን ለማግኔት ትምህርት ለማግኔት ካዲ ግብርና ምርምር ጋራ በጣም እገናኛለሁ አሁን ወረደውን እየጠየቀለሁ እኔ የዝር ስራ መስራት አቀማለኝ ሙያውም አለኝ ራስ የኔ ማህበር ነኝ ራስ በራስ ራስ ዘርብዜት ለመሆን ነው ማለት ስለቁጠባ ቢሳልን ቢሳም ይባል የመጀመሪያችንም ፊታው ቢኖርንም መቆጠብን አናውቅም ችግሩ ግናውን ቁጠባንም ያስተማረ ነገር አይደለም አሁን ራሱ እኔ ባለቤቴም አላት ይራሷን ይችላል ማለት ነው እኔም አለኝ ደም በልዞቹ ሁሉ አሁን እሞክራለሁ ብዬ አስባለሁ ግንዛቤያችን እየዳበረ ስለመጣ ማለት ነው ምናልባት 3 4 አካውንት ነው ያለ ወጥባል ያንንም ከየት አንጥቼ ነው ግራድ ከሰጠኝ ከነዚ ከግልጎሎችም ሆነ ከቢራ ከብስም ሆነ ከድንችም ሆነ ከዛ እየበጨኩኝ አሁን ቁጠባዬንም እያዳበርኩኝ ልጆቼንም እየደገፍ ቤተሰቦቼንም እየደገፍ ሁሉም ጥሩ ህይወት እየመራው ነው ያለው ትሬቨር 150 ሺህ ብር 100 ሺህ ብር በትክክል አለኝ አደም 50 ሺህ ብር የሚሆን አለኝ በተለያዩ ቢያንሳው ወደ 5 አካባቢ ላይ አሁን ማህበር ጊዮርጊስ ይባላል ባለ እግዚአብሔር የሚባል እነዚያ ሁሉ አሁን መቆጠባቸው ገንዘቦች አሉ ከስልጣናው ያገኘሁት እውቀት በቃ ይሄ ነው ልላቸው አልችልም አውቃለሁ በደም ስለ ገንዘብ አያያዝ ስለ ገንዘብ ቁጠባ በየዕለቱ አረንጓዴ ነገሮችን እንደምናገር ፈልጋለሁ ስለዚህ ነው አሁን የተለያየ ካረቱን ቆስጣን ተሰጥቶኝ ነው እንግዲህ በፕሮጀክቱ ነው የተሰጠኝ ስለ ስራ ተጾታን እኔ እናሱ ተመካከረ ሁለታችንም ሐሳብ እናፈንቃለን እንዴ ቢሆንስ እንዴ ቢሆን ከዛ በኋላ እንቋጫዋለን ወይ ወደኔ ይመጣል ወይ ወደሱ ይሆናል ተቀጣይም ቢሆን አሁን በዚህ ባለንበት ደረጃ ከሆነ በጣም ከፍተኛ ለውጥ ተመኪና ከምን ድርሳለው ያስባል ትላክትሪ እርሻ ማረሻ ምናምን እሱን አስባለው በግና ዲናሞ ወፍጮ ያውን ጠይቂያለሁ ወረደው ራስ ጠይቂያለሁ በማለይቁ መሽ ዘርን ታምን ያለሽ በግራ ዳመልድ ላይ ይሁን ለ2008 ለ2009 ለወጣ ነው ቆጣለሁ ለወደፊት ይወተት ላይ ነው ከዛ ያቀርባለሁ
ትናንት ራስ ማሽነሪ ፈጀድኩሽ ገዝቻለሁ እንደገና ቤት ምናምን ለናድስ ነው እና ይሄ ታሳቢ ተደርጎ አሁን እጃችን ላይ እንግዲህ 32000 ብር አለች አይደለም ለለት እንጀራ ይቀርቶ ለለት ልብስ ይቀርቶ ጥሪትም ይያለችው ለልጆቼ ማለት ነው ወጣባ ባህሌን ያዳብርኩ ነው እንደገና ከነሱ ከኔ የሚጠብቁትን ነገር ሁሉ መመስ ያደረኩ ነው ይሄ ፕሮጀክት ካቀፈ ወዲህ እኔ ሰውኛል በጣም ነውና በጣም አመሰግናለሁ በጣም ይግራድ ባለሙያዎች ሰዎቹ ትንሾች ናቸው የሚሰሩት ስራ ግን አመርቂ ነው በቃ ግራድ የሚባል ፕሮጀክት በጣም እኔ እንደው ቃላት ያንሰኛል ህይወቴ ከህይወቴም በላይ ነው እንደው ከዚህ ውጪ እኔ እንደው ቃላት ያንሰኛል እንጂ ለግራድ አመልክ በእውነት እንደው ምን ልበል እንደው በጣም ቃላት ያንሰኛል